ሰላም እንኳን ደህና መጣችሁ ለኔ ተፈጽሟል ፕሮግራም እንግዳይ ነኝ ዛሬ ይዤላችሁ የመጣሁት ታ ወደ ቃሉ ወደ 13ኛው ቃል እሄዳለሁኝ እሱንም ታገኙት ማቴዎስ 18 ከ21 ነው እና እንዲህ ይላል ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት እስከ 7 ጊዜ ነውን አለው እንደገና ደግሞ አለው ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት እስከ 7 ጊዜ ነውን አለው ይሄንን የጠየቀው ጥያቄ ጴጥሮስ የጌታችን ኢየሱስ ክርስቶስ ደቀ መዝሙር የነበረው አንደኛው ከ12ቱ አንደኛው ደቀ መዝሙር ነው ደቀ መዝሙር ማለት የሚከተለው ፎሎወር ወይም ደግሞ ስቱደንት ማለት ነውና ይሄንን ጥያቄ ለጌታችን ኢየሱስ ክርስቶስ ጠየቀው ኢየሱስም እንዲህ ብሎ አለው 70 ጊዜ 7 እንጂ እስከ 7 ጊዜ ብቻ አልልህም አለው 70 ጊዜ 7 ይሄንን ማለት 70 ጊዜ በ7ን እንኳን ብታባዙት 490 ጊዜ ማለት ነው አንድ ሰው ቢበድለን ይቅር ማለት ያለብን ሊትራሊ ይሄንን ፊገር ኮሰድ ነው ይሄንን ቁጥር ኮሰድ ነው 70 ጊዜ 7 ማለት ሲባዛ 491 ጊዜ ይቅር ማለት አለብን ይሄንን ግን ስላቹ በአጠቃላይ 7 ማለት ሙሉ በቃ ማክሲመም የመጨረሻው ቀን ነው ላይክ በአይሁድ 7 ቀን ሲባል ላይክ መንዴ ላይክ ሶሪ ሰኞ ማክሰኞ ሮብ ሐሙስ አርብ ቅዳሜ እሁድ 7 ቀን አለና 7 ነገር በአይሁድ ባህል ብዙ ጊዜ ማለት ነውና ብዙ ጊዜ 7 እንደ ሙሉ ቁጥር እንደ መጨረሻው ከሊሚቱ እንደ ረጅም ቁጥር እንደ ማለት ነውና ይሄንን ባህሉንም ማወቅ እንድታውቁት ብዬ ነው እና ብዙ እስከምንችለው ድረስ ይቅር ማለት ነው ከዛ ጌታችን ኢየሱስ ይሄንን ካለ በኋላ ምሳሌ ነገረው ማለት መንግስተ ሰማይ የእግዚአብሔር መንግስት እና የዚህ ምድር ላይ መንግስትን ምሳሌ ነገረው ይሄንን በሚነገረው ጊዜ ምንን ተጠቅሟል ንጉስንና ባሪያን ተጠቅሟል ንጉስ የሰማዩ ንጉስም አለ ጌታችን ኢየሱስ ንጉስ ነው እንደገና ደግሞ ባሪያዎች ደግሞ አሉ ማለት ነው ላይክ ሰራተኞቹ ልጆቹ ማለት ነው እዚህ ምድርም ላይ ደግሞ ንጉስ አለ ብሎ ይሄንን አመጻጽሮ ኤግዛምፕል ኮምፔር ለማድረግ ይሄንን እንትን ምሳሌ ነገረውና እዚህ ምድር ላይም ንጉስ ነበር ባሪያ ነበር አለ ከዛ ይሄ ባሪያው ተበድሯል ገንዘብ ከንጉሱ ተበድሮ ብዙ እዳ ነበረበት ከዛ ንጉሱ ምን አለ ይህንን እዳ መክፈል አለብህ በሙሉ መክፈል አለብህ ብሎ ሲለው ይሄ ባሪያው ደግሞ እግሩ ስር የንጉሱ እግር ስር ላይ ይወድቅና ይለምነዋል ጊዜ ስጠኝ እንትን ጊዜ ስጠኝ ሁሉንም እከፍልሃለሁ ብሎ አለው ማለት ነው ከዛ ንጉሱ በጣም ይሄንን ልመናውን ሲያይ አዘነለትና በቃ እዳውን ተወለት እንዳለ እንዳይከፍል ተወለት ከዛ ይሄ ባሪያው ወጣ ደስ አለውና መንገዱን ጀምሮ ሲወጣ ውጪ ማንን ያገኛል አንድ የሱን ባለንጀራ የተበደረው ነበረ ከሱ ደግሞ ከባሪያው ደግሞ የተበደረ ጓደኛ ነበረው ከዛ ጓደኛውን ይዝና ካልከፈልከኝ ያንን ያበደርኩህን ከፈለኝ ብሎ እሱ ጋር ሙግት ጀመረ ማለት ነው ከዛ መጨረሻ ይከሰውና እስር ቤት ያስገባዋል መክፈል ስላልቻለ ባለንጀራው እስር ቤት ያስገባዋል ከዛ ይሄንን ተግባሩን ያየ ይሄንን ስራውን ያዩ ሰዎች ይሄዱና ለንጉሱ እንዲህ አንተ ይቅር በለው ሄዶ ግን ሌላውን ሰው ይቅር ማለት እዳውን አልቻለም ብሎ ሲነግሩት ንጉሱ ያስጠራውና እኔ ያንን ሁሉ እዳ ምሬ አንተ ለሱ ለባልንጀራ ምህረት ማድረግ አልነበረብህም በል ይልና ምን ያደርገዋል ያለውን እኔ የተውኩትን እዳ በሙሉ መክፈል አለብህ ብሎ እስኪከፍል ድረስ ለሚያሰቃዩት ሰዎች አሳልፎ ሰጠው ማለት ነው እና ከዛ ጌታችን ኢየሱስ ምን አለ እናንተም የሰማዩ አባት
ይቅር እንዳለላችሁ ይቅር ማለት አለባችሁ። ይቅር ካላላችሁ ደግሞ ልክ እንደዚህ እንዳሳልፈው እና አሳልፎ ለሚያሰቃይ አሳልፎ ትሰጣላችሁ። ስለዚህ ይሄ ምሳሌ ለእኛ ነው እና ለእግዚአብሔር ልጆች ይሄ ምሳሌ ነው። እና ይቅር ማለት ያለብን ብዙ ጊዜ ነው። በቃ አለበለዚያ ይቅር ካላልን እኛ ራሳችን ይቅር አይባልም፣ እኛ ራሳችን እንታሰራለን። ስለዚህ ይሄ ሰውን መያዝ፣ ሰው ላይ ቂም መያዝ፣ ሰው ላይ ክፋት መያዝ ለራሳችንም እስራት ይሆናል። እግዚአብሔርንም በፍጹም ልባችን ልናየው አንችልም። ለምን? ቋጥረናል፣ ቂም ይዘናል። ስለዚህ በቂም ደግሞ ልብ እግዚአብሔርን ማየት አይቻልም። ንጹህ ልብ ያለው ሰው ያስፈልጋል እግዚአብሔር ጋር ለመገናኘት በመንፈሱ ለመማር እና እግዚአብሔር እንደሚፈልገው ለእኛ እኛን ሊጠቀምብን አይችልም። ለምን? ስለያዝን ይቅር አልተባልንም ማለት ነው። የሌላውን ይቅር ማለት ስላልቻልን እኛ ራሳችን ይቅር ማለት አይገባችሁም ብሎ እግዚአብሔር ይለናል። ስለዚህ ይቅር አይለንም። ከዛ ምንድን ነው እዚህ ላይ ሌላ ደግሞ ምንድን ነው የሚለው ማቴዎስ 18:35 ምን ይላል? ኢየሱስም እናንተ ከልባችሁ ይቅር ካላላችሁ የሰማይም አምላክም ይቅር አይላችሁም ይላል። ስለዚህ እኛ ራሳችን ይቅር እንድንባል እግዚአብሔር የሰማዩ አምላካችንም ይቅር እንዲለን ሌላውን ይቅር ማለት አለብን። ካላልን ለሚያሰቃየን ወይም ለሰይጣን ወይ ለክፉ መንፈስ አሳልፈን ልንሰጥ እንችላለን። ልክ እንደዛ እንደ ባሪያው ማለት ነው። ለሚያሰቃዩት አሳልፎ ሰጠው እንዳለው የሰማዩ አምላክ እንዲያርጎ አሳልፎ ሊሰጠን ይችላል። ስለዚህ ይህንን እንድታስታውሱልኝ ነው። ሌላው ዮሐንስ 20 ምዕራፍ 20 23 ላይ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቅር እላቸዋለሁኝ ይላል እግዚአብሔር ራሱ። እኛ ኃጢአታቸውን ሰዎች ደግሞ ይቅር ስንል እግዚአብሔርም ደግሞ ይቅር ይላቸዋል። ስለዚህ እኛ የምንወዳቸው ከሆነ የእውነት የምንወዳቸው ከሆነ እኛ ቶሎ ይቅር ስንላቸው የሰማዩ አምላክ ይቅር ይላቸዋል። የያዛችሁባቸው ደግሞ ይያዝባቸዋል ይላል እግዚአብሔር። እኛ ቂም ለያዝንበት በቃ ላሰር ነው ደግሞ ሰው ይያዝባቸዋል፣ እነሱም ይቅር አይባሉም። ስለዚህ ይሄ ደግሞ ለእግዚአብሔር ልጆች የተሰጠ ነው እና የእግዚአብሔር ልጆች ይሄ ባህሪ ሊገኝባቸው ያስፈልጋል። ይቅር ራሳቸው ይቅር እንደተባሉ ስለሚያውቁት ሌላውን ይቅር ለማለት አንደኛ መሆን አለባቸው፣ ይቅር ማለት አለባቸው። ማቴዎስ 16 ምዕራፍ 16 ቁጥር 18 እስከ 19 ደግሞ ምን አለ? ጴጥሮስ ኢየሱስን አየውና እኔ ማነኝ ሲለው ይንተ የእግዚአብሔር ልጅ ነህ ብሎ ካለው በኋላ በዚህ እምነትህ ቤተ ክርስቲያኔን እዚህ ምድር ላይ እሰራለሁ አለና ለእንደዚህ እምነት ላለው ለእግዚአብሔር ልጆች የእውነት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ላመነ ሰው ምን ብሎ አለ? እናንተ እዚህ በምድር ላይ ያሰራችኋቸው ማለት ይቅር ያላላችኋቸው በሰማይም ይቅር አይባሉም። እዚህ ምድር ላይ ደግሞ ይቅር ያላችኋቸው ደግሞ የፈታችኋቸው ደግሞ በሰማይም ደግሞ ይፈታሉ ይላል እና መፍታት አለብን። የእግዚአብሔር ልጆች የእውነት የእግዚአብሔር ልጆች ፍቅሩንና ምሕረቱን ብዙ ያየን ሰው ከሆንን ለሌላውም ደግሞ ምሕረት ማድረግ አለብን። ለሌላውም ደግሞ ቸር መሆን አለብን እና ማሳለፍ አለብን። ኤፌሶን 4:32 ላይም ደግሞ እንዲህ ይላል፣ እርስ በራሳችሁ ቸሮችና ሩህሮች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ክርስቶስ ይቅር እግዚአብሔር ይቅር ያለን በክርስቶስ ስጋና ደሙን ሲሰጠው ነው የእግዚአብሔር ቁጣ የአብ ቁጣ የበረደው። ስለዚህ በክርስቶስ እግዚአብሔር ይቅር እንዳላችሁ እርስ በራሳችሁም ይቅር ተባባሉ ብሎ ይህንን ያስታውሰናል። ቆላሲያስ 3 ምዕራፍ 3:13 ላይም ደግሞ እርስ በራሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ አለ እና ምንም የምንነቅፈው ምንም የምንተርበው ምንም ያዘንበት ነገር ቢሆን ይቅር እንድንል እግዚአብሔር ይፈልጋል። ሌላው ትዕግስትን አድርጉ ደግሞ ይላል። ክፉ እንኳን ነገር ቢመጣብን በትዕግስት እንድንመላለስ ለራሳችንም መጸለይ አለብን።
ትግስት እንዲሰጠን እግዚአብሔር ፍቅር እንዲያለብሰን ይሄንን መጸለይ አለብን። የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል እዛው ቆላሲያስ 3:13 ታች ላይ። የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። ማን ነው ፍቅር? ኢየሱስ ነው ፍቅር። እግዚአብሔር ነው ፍቅር። ፍቅርን ከለበስ ነው እሱ መንፈስኛ ውስጥ ካደረ ሌላውን ይቅር ማለት እንችላለን። ለምን? እሱ ትግስት ስላረገልን፣ እሱ ይቅር ስላለን። እኛ ብዙ ይቅር የተባለን ሰዎች ስለሆነን የእውነት የእግዚአብሔር ልጆች ይቅር ይላሉ። እና ክርስቶስ ሌላው ደግሞ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ ይላል። እሱ ይቅር ስላለን ነው እኛም ይቅር ማለት መንፈሱ የክርስቶስ መንፈስ እኛ ውስጥ ካደረ እኛን ይቅር እንድንል እንድንተወው ያደርገናል እንጂ እልህ እያስገባ ክፋት አያሰራንም። ሌላው ማጠቃለያ ትዕግስት ማድረግ አለብን። ፍቅርን ልበሱት ብሏል። ክርስቶስ ይቅር እንዳላችሁ ይቅር ተባባሉ ብሏል። ሌላው ደግሞ እግዚአብሔር አብ ይቅር እንዳላችሁ በልጁ በክርስቶስ እናንተም እርስ በራሳችሁ ይቅር ተባባሉ ብሏል። ቸር ሁኑ፣ ሩሩ ሁኑ ይላል። እኛ በክርስቶስ ይቅር እንደተባልን እኛም ደግሞ ይቅር ማለት እንዳለብንን አትዘንጉ። ሌላው ለራሳችን ደግሞ ይቅር ለማለትም ደግሞ መጸለይ አለብን። እግዚአብሔር ትዕግስቱን ፍቅሩን እንዲያለብሰን ሰባት ጊዜ ሰባ ነው ያለው እና ማክሲመም በምን እስከምንችለው ድረስ እግዚአብሔር ለእግዚአብሔር ስንል ይቅር ማለት አለብን የበደለንን ሰው። አለበለዚያ እግዚአብሔርን በንጹህ ልብ ማየት አይቻልም። እግዚአብሔር ቅዱስ ስለሆነ፣ እግዚአብሔር ፍጹም ስለሆነ እንደዛ ቂም ይዘን ቆሽሸን ልባችንን ሳናነጻ እግዚአብሔር ጋር መድረስ አይቻልም እና ለእግዚአብሔር ለጌታ ስንል ይቅር ማለት አለብን የበደሉንም። መቼ? ስንት ጊዜ? ሰባ ጊዜ ሰባት። ስለዚህ መዓት ጊዜ ይቅር ማለት አለብን እና ለእግዚአብሔር ደግሞ እንዲያግዘን ጸጋውን እንዲያበዛልን ደግሞ ለራሳችን መጸለይ አለብን። ለነዛም ሰዎች ደግሞ ስንል እነሱም ይቅር ይባላሉ፣ እኛም ይቅር እንባላለን። ዛሬ ያለኝ ይሄ ነው። እስከ ነገ ድረስ እስክንገናኝ ድረስ ደህና ሁኑ።